يتاريك والاقراء لبه ملو تاداكي لوغنو جدراشي تلاتنا تشناكي عرن وده بيشاكي لكبر بانديراوا بقز بلخ اقري كدمه متزوا ايديوبي اول دالجي انتن قولو جغنا بكت اواخوني سموان مكتاسترا انتن بالزنا يتاريك والاقراء لبه ملو تاداكي لوغنو جدراشي تلاتنا تشناكي عرن وده بيشاكي لكبر بانديرا بقز بلخ اقري كدمه متزوا ايديوبي اول دالجي انتن قولو جغنا بكت اواخوني سموان مكتاسترا انتن بالزنا የተከበራችሁ የዝግጅታችን ተከታታዮች ሳምንቱ ድርጅታችን ትሂድን የዕለተ ልደቱ የሆነውን በዓል የካቲት 19 ለ16ኛ ጊዜ ለየት ባለ የበዓል አከባበር ስነ ስርዓት በሁሉንም ግንባራት በዓሉን ለማክበር ተጠምዶ ነው የሰነበተው። በዚህ አጋጣሚ ታዲያ እንኳን ወደ ታሪካዊ የሆነችው ቀን የካቲት 19 የትጥቅ ትግል የመስረታ በዓላችን እንኳን አደረሳችሁ አደረሰን ለማለት እንወዳለን። አድነት አላችሁ ወይ? አለ አድነት አላችሁ ወይ? ለሙራን ጀነፍት አንድ ሁለት ሶስት ለቢላዊ ማህል ለሰላም ካላሲ ንግድሚት ጀጃሲ ሳምንቱ የካቲት 19 ብቻ አይደለም የነበረው ከተለያዩ የህብረተሰብ ክፍሎች የተሰባሰቡ በሀገራችን ባለው ስርዓት በገዛ ሀገራቸውና ህዝባቸው በአስተዳደሩ ተማረው እንዲታገሉ ወደ ትሂድን የጎረፉ ወጣቶች ድርጅታችን ትሂድን እጁን ዘርግቶ በመቀበል ቀያ በሚል ሲያሜ በጠንካራ ወታደራዊና ፖለቲካዊ ስልጣና አስገብቷቸው የቆየ ቀያ የተሰኙ ስልጣኞች የታሪክ አጋጣሚ ሆኖ ለ16ኛ ጊዜ በተከበረበት የድርጅታችን ትሂድን በልደት በዓሉ ደግሞ ከፍባልና በደማቅ ስነ ስርዓት ቀያ የተሰኙ ስልጣኞች ትሂድን በበዓል ልደቱ አስመርቀዋል። ሰልፈኛ የማን ሰላም ምን ለክ ነው ምን ወጥ ምርሻ ምን ግይ ሰልፈኛ የማን ሰላም ዝግጅታችን በመከታተል የምትገኙ ኩብራትና ኩብራን ለዛሬ ታዲያ የቅያ ስልጣኞች የመረቃ ስነ ስርዓትና የካቲት 19 በትሂድን ማሰልጠኛ ማዕከል ምን ይመስል እንደነበረ የሚዳስስ ዝግጅት ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛችኋለን። እነዚህ የምታዩዋቸው ማራኪ የሆነውን ወታደራዊ ሰልፍ እያካሄዱ ያሉ በቅያ በቅለው በቅያ እየተመረቁ ያሉ ቅያ የተሰኙ ስልጣኞች ለመረቃቸው ስነ ስርዓት ለማድመቅ የሰልፍ ትዕይንት ነው። ሰልፉ ደረጃዎች ስላሉት ምን እንደሚመስል አብረን እንከታተለው።
እስኪ አሁን ደሞ በእሉት ወደ ቀረበ የሳንጃ ትይንት እንሂድ። የቅያ ሰልጣኞች የቀሰሙት በቃት ያጽዋር ቢሆን እንኳን እየታዘብነው ያለን ግን ለአመታት ስልጣና የወሰዱ ነው የሚያስመስላቸው። የትሂድን ማሰልጣኛ ማዕከል እስከዛሬ በጣም በርከት ያሉ ወጣቶች በማብቃት እየገነባ ወደ ስራ ያሰማራ መጥቷል። ቅያዎች ግን ከዚህ አልፈው ሂደዋል። ልዩ የሚያደርገው ጥላታችን መርዝ ለመርጨት እየተንቀሳቀሰ ሳለ ቅያዎች ደግሞ በዛን ጠንካራ ወቅት የትሂድን ማሰልጣኛ ማዕከል እያሟሟቁት ነበር። የቅያ ትዕይንት እናስተጋባው ራሱ የቻለ ትልቅ ትርጉም ያለው ትልቅ ሚስጥር ያለው መልእክት ያዘለ ነው። እንከታተለው። የቅያ ዙር ሰልጣኞች የሰልፍ ትዕይንት ካጠናቀቁ በኋላ በተለያዩ መፈክሮች ደምቀው በቅርብ አሰልጣኞቻቸው በከፍተኛ የማሰልጠኛ አመራሮች እየተመሩ መለያቸው ወደ ሆነው በትሂድን ማሰልጠኛ ማዕከል ከዙር ወደ ዙር እየተቀባበለ እየቀጠለ የሚገኝ ደማቅ ማራኪ ሞራል ጀመሩ። መሬትን አንቀጠቀጧት። ቅያዎችና ብዛታቸው፣ ቅያዎችና ሞራላቸው በእውነት ቅያ ያሰኛሉ። ቅያ ማለት የትግርኛ ቃል ሆኖ አኩሪ አስደናቂ ታሪክ ማለት ነው። ለቅያም ቅያ ማለት ይመጥናቸዋል። እንመልከታቸው፣ እንታዘባቸው። ችን በመከታተል ላይ የምትገኙ ክብራን ተመልካቾቻችን አሁን የምንገኝበት ቦታ የትሂድን ማሰልጠኛ ማዕከል ነው። እነዚህ የምታዩት በሞራል እየተንቀሳቀሱ የሚገኙ የትሂድን ታጋዮች የቅያ ዙር ሰልጣኞች በማሰልጠኛ ማዕከል ላይ ለሚጎበኛቸው ዛሬ የምረቃ ስነ ስርዓት በዓላቸው ነው። አሁን ወደ ዋናው የመዝናኛ ፕሮግራሙ እየገቡ ነው። በሞራል እየገቡ ነው የሚገኙትና ሞራላቸው ሁሉም አንድነታቸው ስታየው በጣም ደስ የሚል በጣም በጥሩ ሁኔታ ላይ የሚገኙ ታጋዮች ናቸው። እስኪ ታጋይ ወርቄ በዚህ ላይ ያለ አስተያየት ምን ይመስላል? እሺ እንግዲህ ክብሮማ አንተም እንደገለጽከው በዛሬው ዕለት በዚህ በትሂድን ማሰልጠኛ ማዕከል ሁለት ባል ነው እየተከበረ ያለው። አንደኛው የድርጅታችን ትሂድን የ16ኛ ዓመት የምስረታ ባል እየተከበረ ነው። በሁለተኛ ደረጃ ደግሞ ቅያ በሚባል ዙር ለወራት ያክል ሲሰለጥኑ የቆዩ ሰልጣኞች የሚመረቁበት ቀን ነው። እንግዲህ እነዚህ 16ኛ ዙር ሰልጣኞች ናቸው። ከትሂድን 16ኛ ዓመት ጋር በጣም የተገጣጠመ ነገር ነው እና ልክ እንደምታየው እነዚህ ታጋዮች ትልቅ ተስፋና ትልቅ ተሰጥቶ ያላቸው ናቸው። አሁን እያሳዩን ያሉት ወደ ስቴጅ በሚገቡበት ሰዓት ያላቸውን ሞራል ነው። እንግዲህ እንደምታየው ልክ ድምጻቸውን ይሰማል። በከፍተኛ ሞራልና በከፍተኛ ስሜት ነው ወደ መድረክ እየገቡ ያሉት እና እኔም እንደምገልጽልህ አሁን እነዚህ ታጋዮች ሁሉም በአንድ አይነት መንፈስና በአንድ አይነት ብቃት በአንድ አይነት የወታደራዊ ስልጠና አንድ አይነት ብቃት ስለወሰዱ ያን ብቃታቸውን እያሳዩን ያሉ እንደገና የደስታቸው ቀን ደግሞ ትሂድን የተመሰረተበትን ቀንና የእነሱ ደግሞ የምረቃቸው ቀን ስለሆነ ደስታቸውን እያሳዩን ያሉት። አዎ በትክክል በጣም ደስ የሚል ሞራልና ብቃት ያላቸው ሆነኛ በአይናችን እያየን ነው። ይሄ ሁሉ ብቃት፣ ይሄ ሁሉ አንድነት፣ ይሄ ሁሉ ነገር የመጣው በጣም ደስ የሚል ሁኔታ ነው እየተገነዘብንና እያየን ያለ ነው። እና እዚህ ላይ ከምን የመጣ ነው? ከምን የፈለግ ይችላል? እንግዲህ አንተም እንደገለጽከው ዋናው ነገር ምንድን ነው? ይህንን ሞራላቸው ትልቅ ትኩስ እንደሚያደርገው ዓላማ ነው።
ማምሻውን የቀን እንቅስቃሴ ተከናውኖ እንግዶችና ቂያዎች ቦታ ቦታቸው ከያዙ በኋላ የቀጠለ ደግሞ ያ በጥዋት የነበረውን የሰልፍ ትዕይንት በከፊሉ ጥሪ ለተደረገላቸው እንግዶች ቀርቧል። ቂያዎቹ ባቀረቡት አስደናቂ ወታደራዊ ሰልፍ ጥሪ ከተደረገላቸው እንግዶችና በአጠቃላይ የመድረኩ ተሳታፊዎች በትዕይንቱ ስለተማረኩ ስለተሳቡ ለቂያዎች ከፍ ባለ ሞራል ነበር የተቀበሏቸው። ከተጠቃለለ በኋላ የቲዲን ኪነት መድረኩ በድርጅታዊ መዝሙር ከከፈተችው በኋላ ቀጥሎም የቲዲን ጋዜጠኞች ስቴጅ ላይ ወጥተው የሚዲያ ስራቸው ከሰሩ በኋላ ለተከበረ የቲዲን ሊቀመንበር ታጋይ መኮንን ተስፋይ ለበዓሉን አስመልክቶ መግለጫ እንዲሰጥ ወደ መድረኩ ጋበዙት። መደባትና ቡዶ መዝሙር ምንጅማር አፎ ሀፍበል አፍ ሀፍበል
የትሪን ማሰልጠኛ ማከል በእውነት ታሪካዊ ቦታ ነው። እስኪ እንዲያው ታሪካው ከመያደርገው የተወሰኑ ነጥቦችን እናንሳ። በትክክል ይህ ቦታ ታሪካውና ብዙ ለሀገራቸውና ለህዝባቸው ሲሉ በጅግንነት የሚዋደቁ ቆራጥ ታጋዮች በየጊዜው ያፈራ ያመጣ የጅግኖች ማፍለቂያ ቦታ ነው። ታሪካው የሚያደርገው የተወሰነ እዚህ ቦታ ላይ ከፈሩት አህዶች እንኳን በነጠቀስ የወያኔ አድክ ስራት አምባገነና አስተዳደርን በመቃወም ፊት ለፊት እየተፋለሙ የመጡትና ያሉት የትሂድን ኩራት የሆኑት አህዶች ኮብራ ባር ጽናት ታጠቅ ፈዳይ ሰድር ህድሪ ባሳዩት ጅግንነትና ቆራጥነት እንዲሁም በከፈሉት መስዋዕትነት በክብር ይነሳሉ። አው ግሪ በወያኔ ሀደግ ወታደር ላይ ከፍተኛ ወታደራዊ ጥቃት በመፈጸም የጭቁን ህዝባቸው መድን የሆኑና የስራቱን መንበረ ስልጣን ያናጉ ጀግኖች የትሪን አህዶች ዙር የካቲት ውፍያት ረመጽ አሰር እነዚህ ሁሉ ጀግኖች የፈሩት እዚ ከመንገኝበት ታሪካዊ ማሰልጠኛ ማከል የፈሩ ናቸው። የዛሬውን እለት ልዩ የሚያድርገው ደግሞ በዚህ በድርጅታችን የመስረታ በዓል በወታደራውና ፖለቲካዊ ብቃታቸው የተመሰከረላቸው ለስርዓቱ ራስ ምታት ለድርጅታቸው ደግሞ ኩራት በመሆን በአገራችን ዲሞክራሲ ለማምጣት ከፍተኛ ጉጉት ተስፋ የተጣለባቸው የቅያ ዙር ሰልጣኞች የሚቀርቡበት የሚመረቁበት ቀን በመሆኑ ይህ ክብር እለት ልዩ ያድርገዋል። እንግዲህ የቅያ ዙር ሰልጣኞች ታሪክ መቼም ቢሆን ተዘርዝሮ የሚያልቅ ነገር አይደለም። እንዲያው ቃል በተግባርናቸው ብለን በስንኝ ቋጠሮ ብንገልጸው ምን ይመስላል ክሩ? አዎ ግን ለነዚህ ጀግኖች ሰልጣኝ ተመራቂዎች በቃላት ለመግለጽ እንኳን ይከብዳል። ግን በአቅማችን ትንሽ እንመኩር። ቀጥል ወርቄ። ቅያ ለወገኑ ኩራት ለሀገር መመኪያ የነጻነት ቀንዲል የጀግንነት ቋያ የሰላም ተምሳሌት የአብሮነት መዋያ የጦር ሜዳ በጋዝ የታሪክ መለያ የጭቁኖች ተስፋ ጥላ መጠለያ የሀገር ፍቅር ስሜት የአንድነት ማሳያ ኢትዮጵያዊ ጀግና ደስ ይበልህ ቅያ። አልቅም ተነግሮ ያንተው ሀያልነት የሰራኸው ታሪክ መስተንክር ጀግንነት እስኪ ከስራቹ ከባህር በጭልፋ ትንሽ እንዘርዝር ከቅያዎች ታሪክ ከቅያዎች ተስፋ ፍቱን የለውጥ ኃይሎች እሳት ነበልባሎች ድምጻቸው ነጎድጓድ ጠላት የሚያርበተብት ማገር የቅያ ማበልና ትረት ረመጽ ታይገር ፈዳይና አንድነት መሰረተ ደሚት ድምቅቲ ለካቲት እንኳን ደስ አላችሁ እንኳን አደረሳችሁ ለዚህ ታላቅ ብስራት ለዚህ ታላቅ ልደት እንኳን ደስ አላችሁ። 16ኛው ዙር 16ኛው አመት አቤት ሲያገጣጥም ሰርግንና ልደት የምረቃው ቀን በዚህ ክብር እለት እንኳን ደስ አላችሁ ሁላችሁ ባንድነት ባላማችሁ ጽኑ የክብር ዘውድ የጫኑ በተግባር አመርቂ ብቃት የተካኑ በስማቸው ቅያ ተግባራቸው ቅያ በአለም የገነኑ የድርጅት ኩራት ልዩ የዘመኑ ሁሌም ብቅናችሁ ሁሌም ብቁናችሁ የህዝብ ዝና ሆኑ የክብር ዘውድ ጫኑ
ስልጣናቸው ከባድ በጣም የረቀቀ ጽናት ጥንካሬ ብርታት የጠየቀ ጉድ የሚያሰኝ ትጋት ጉድ የሚያሰኝ ብቃት አንድ ወጥ የሆኑ ባካላዊ ብቃት ወታደራው ሰልፍ እጅ በእጅ ሳንጃውግ የእብሪተኛን ጭፍራ ጣላት የሚያስበረግግ የጦር ሜዳ ጥበብ ወታደራው ስልት ገጸ መሬት ማጥናት ርቀት መገመት የመዝገባ ያያዝ የዋርድያ ትምህርት ስለላ ኮለላ የንቅስቃሴ አይነት መመሳሰልና ንጽርት ሰልፍ ውጊያ የቦምባ ወራወር ተርግ ደፈጣ ዲቢያ ማጥቃት መከላከል ድንቅናቹ ቂያ እንደ ወርቅ ያለፉ በሳት ተፈትነው አሰልጣኞቻቸው አሪያነት ሆነው በብቁ ስልጣና ብቁ ታጋይ ሆነው ብራት መፍታት መቅጠም በሴኮንዶች ቅዝበት በሚያስገርም ፍጥነት ጥይት ማፈናጠር መሙላት መጠማጠም ክላሽ M14 መትረይስ ጄምስ 3 ስናይፐር RPG ቦምብ ጣይ ወርዋሪ አነጣጥሮ ተኳሽ ታርጌቶቹን በጣሽ በርቀት የሚጥል ጥላትን ቀንጭቦ በቅያ ላይ ቅያ መስተንክር ደርቦ አያልቅም ተነግሮ ቅያ ታሪካቸው ተፈጥሯዊ ክስተት የማይበግራቸው ለሀገር ለወገን ሁሉም ኩራት ናቸው አዎ እንደ ነበር ተበሳጭቶ እንዳንበሳ የሚሰባብር አንድነት ረመጽ ፈዳይና ታይገር በድል የሚመለስ በየካቲት ክብር ማዕበለኛ ሞጎደኛ ብርቱ ኃይል መታመኛ በሞራል ወላፈን ደባቅ የሚመታ አይቀመሽ ጅግና ኩንዱ የበረታ የድርጅት መሰረቶች ምሰሶ ግድግዳዎች ፉቱን የለውጥ ኃይሎች በድል አጥጋቢዎች ወገንን አክሪዎች አለገና ያልተረሳ ስለ ቂያስና ነሳ ጽናታትቀው አለን ያሉ በፖለቲካ ተመርቀው በአገር ፍቅር አሸብርቀው ሁሉም ብሔር ያካተቱ ለኢትዮጵያ የዘመቱ ናቸው ቂያ መሰረቶች የድርጅት መመኪያዎች አደራ አለባችሁ ቂያ እንደስማችሁ ደሚታው አቃም ህዝባው አደራ አገራው ፍቅር ትሂድነው ስራ ተስፋዋ ባንተ ነው እናት ኢትዮጵያ ህዝባውነት የትሂድን መመኪያ በርታ ባንተ ላይ ነው ታሪካዊ ቂያ በወታደራዊ በፖለቲካዊ በማንኛውም ዘርፍ ቃል በተግባር ናችሁ አሃዱ ቂያዎች እንኳን ደስ አላችሁ አሃዱ ቂያዎች እንኳን ደስ አላችሁ እንግዲህ የተከበራችሁ እዚህ በዓሉን ለማድመቅ በፊታችን የምትገኙ የበዓል ተሳታፊዎችና በውስጥም በውጭም ሆናችሁ በተለያዩ የመገናኛ ብዙሃን ያስተላልፈነው ያለውን ልዩ የበዓሉ የመዝናኛ ዝግጅት በመከታተል ላይ የምትገኙት ኩብራን ተመልካቾቻችን በድጋሚ እንኳን ለትግራይ ህዝብ ዲሞክራሲያዊ ንቅናቄ ትሂድን ድርጅት የምስረታ በዓልና የቂያ ዙር ስልጣኞች የምረቃ ስነ ስርዓት አደረሳችሁ ይላልን የበዓሉን ሁኔታ እየተከታተልን ወደናንተ ተመልካቾቻችን የምናደርስ ይሆናል ዘኸበርኩም ጀጋሩ ተጋል ተደፊት ዘኸበርኩም ካብርሑኡን ቀረባን ዝመጻኹም አድሚያን አኽብርኩም ኩራ ተጋሽ የተከበርከ ጅግናው የቲዲን ሰራዊት የተከበራችሁ ጥሪያችን አክብራችሁ ከቅርብና ከሩቅ የመጣችሁ እንግዶቻችን የተከበራችሁ የእለቱ ተመራቂ የሆናችሁ ቂያ ከሁሉንም በፊት ለመላው ህዝባችንና የቲዲን ታጋይ እንዲሁም ለአባሎቻችንና የትግላችን ደጋፊዎች የትጥቅ ትግል የጀመርንበት ለመስረታ በዓላችን የካቲት 19 እንኳን አደረሳችሁ አደረሰን ለማለት እወዳለሁ ድርጅታችን ቲዲን ከ16 ዓመታት በፊት የካቲት 19993 ዓመተ ምህረት የህዝባችን ጭቆና የተረዳቸው የጭቆና ቀንበር ለማውረድ ሩቅ አልመው ተስፋ ሰንቀው ጥቂት ሰዎች እንደመሰረቱት የሚታወቅ ነው። ዳግም ትጥቅ እንድናነሳ ያደረገን ምክንያት አመጸኛ የሆነውን የኢሃዲግ ስርዓት በትግራይ ህዝብ ትግልና ለማመኑ በሚከብድ መስዋዕትነትና ስንክልና ተጠቅሞ ስልጣን ከጨበጠ በኋላ ሳይውል ሳይደር ክህደት ከፈጸመ የወያኔ ባህሪና አስተሳሰብ በህዝባችንና በሀገራችን ሊያስከትለው የሚችል አደጋ በጥልቀት በማጥናትና በመገምገም አንዱና ዋና አማራጭ የሌለው መፍትሄው ትግልና ትግል ብቻ ሆኖ ስለተገኘ ነው። ካለፉ ስርዓታት የማይማር የወያኔ ኢህአዴግ አገዛዝና አስተዳደር ታይቶና ተሰምተው በማይታወቅ መልኩ በብሔርና ብሔረሰቦችና ህዝቦች መካከል ሰላምና አንድነት በማጥፋት ሁከት ብጥብጥና ግጭት ከጎረቤት የሆኑ ሀገራት ውጊያና ጥላቻ በመፍጠሩ በአሁን ጊዜ ፍትህ ጠፍቶ ቁጥባዊና ማህበራዊ የህዝባችንና የሀገራችን ሁኔታ መሬት ነክቶ አድሎ ጉቦ አስፋፍቶ ሰላም ርቆ ድርቅ ተጨምሮበት ህዝባችን ለረሃብና ለስደት ስራ አጥቶ በሽታና ሞት በላዩ ላይ አንጃቦት ይገኛል። የወያኔ ኢህአዴግ ካድሬዎች በህዝብ ላይ የሚፈጽሙት ግፍና ጭካኔ
بزرفوت يهاجرنا يهزب هابت يتقرى هزب اندتتك امنا وياني بميفسمو اوكوي سيرا يتقرى هزب اجي اندالبت عدرقه بموسد بوكفا عين لتاي مچالو بلوم بتقرى هزب لاي ايو رد يالو انتقات يميا ساممن كانزا بيهونم يزيه هلو منسينا يزيه تتاياك ايقن وياني براسونو يتكبر كهزباتشنا يتهدين تاقاين هزباوي علما انقبو يتنسا هزباتشن النزي أسالف ناچو يتقل أمتات سر وياني أكايد ناچو هلنت ناو يتقل سراوش ت يمايكا دل سناس مزقب بتقل يمياقاتمو يتقل مساناكولوش بيهونم مرارا يهونو مساناكولوش انقفاتوش بزناتنا مرال يتشاقر نو متنال كسدست ورات بفيت درجتاچن تنكارا قونوش يميفت شبت بسرا يقاتمو قدلوتوشن يميار مبت ياغن يناچون دلنا تموكرو أسنتن بمياز تقلو الكات يالو ويييت بمادرك ياكايد نو ديموكراسياوينا فتاوي يهونو غوبائي لسراچن امچي هونيتا يفطر هونو لزي يتفطر امچي يتغل مدرك تتقمن وياني احاديق لماس وغد ليت تقن بمرباراب انغنيالن بزي يالن بت غزي ل 26 امتات يميهون بهزباچن لاي يدرسنا يدرس يالون غف ودمچرشا چافو بمدرسو بتلي بالفو عند امت وسط يتكستو بتسورنا بتدراجة منغر سيكايد يكو يون تغل غنفلو وده هزباوي أمس مشاقرو يوياني منغس لكو تاتر وده مايكيل درجة مشاقرو لوق تاوينا فتاوي يتغلاشين منشا يميه غولا اوناتنو ما تال اللمدي هونو وياني أهاريك دوغمو بلوت فلاق هزباچين تغل يتنا وطا يأشو كوايقزي آواج بمواج هزباچين اندائن كساكس آسروتي غنيال يتكبراچو يتبيا تقاومي درجتوش يه بأكوينا كفافا يهونو يه إهاديك سرعات بهاقراجين تفوترا يالون هوكتنا بتبت سرعات البنينات يهونا بمهيد لا يالون عسكف في منغد كماننم غزي بلاي عبرن تكراربن مسرات اندم يقبان يميع ملكت عطا دافي قدينو سلوهونم تكستولا لو مكاك عرنا عالمت تمامن لماس وقد هولونم هزباجين بيان داندو يالون لينت بماتوب بغارات الاتاجين يهونون سرعات لاي تقلاجين لتناكر مدرق لزي ميهون دقمو يبسلنا تكاتاتا يهونا ارداتا ايات ايك اني قنيال درجتا چين تهدين تجمرو لالو انكسكاسي ودقبو لمادرس كاليلو درجتوش تقاقزو لمسرات كماننم قزي بلاي تزاقاجتو اندالة بزيا اقات امي لمارقا قط انوادالن يتكبراچو يئلو تو تمراك ايهوناچو يك ايا سلطانيوش هاقراوينا هزواوي قداجاچو لمفتسم قنو ودهونو علاما بمسلفاچو يهزباچو كوراتناچونا دستالي سماچو يقبال لمايك أردل يمنا درغون تغل لفات انكوهنا بكات وساينو كزي بمنسات لورات سي سهت اچو يوكوية تمرتنا سلتنا بميقبا لميج ابت ياسا ياحچوتن مولو يالغو دلو سناتنا تنساشنت كالفو سلتانيوش يبلاينت نبراچو كسماچوت بالاچو تمرت لوياني إهاريق لماس وقد يتغلاچن مدركاوي لوت هناچو اندتر رباربو درجتاچو تيدين تلق تسفايا درغال يتهدن يما سلطانيا كفلو أمرا روشنا ممهران أبنت ما سايا هنو لنانت لغنبونا ليابوكو ياسايوتن دكامنا ياسايوتن الساشنت لامساقناچو اوه دالوهن لملاوي ايتيبيا هزبنا بوجنا بوست لميگنيو يتغلاچن دقافيوش لهوناچو سلهزباچو ستلو بيگمبارو هيوتاچو يكفلاچو يالاچو جگنوش يتهدين تاقايوش دقمي لزي كبوري هنو باعلاچن يكاي تاسرازتن انقوان ادرساچو زلا علماوي كبر لجوغنوش سمعاتوچاچن دل لجوغنوش نملا حزبي ايتيبيا عوشتن وصعن زركوو دغفت قرسنان ما انت حزبكم ابا بغمبارو هيواتكم تخفلو زلوهم جغان تقال تدميتن دغيمه انكعنا ابو خبر بعال 19 لكاتيت ابصحكم زلا علماوي زخرن كبرن جغان سواتنا او نوصات يا ناس الناس يا كل الناس يا بتدرس الناس كمان إيه كم فرصة
تلبانا يكادي تبان كيسا قال عرفي كيسا قال عرفي كيسا قال تبان كيسا دعم بسك هلو معالك سلام جنجل لك العبوس أرسلنا البيت كل ينوم متاك رؤوسي ونكو عطبان كيلا هايدي ديدين كرمي سنة تاسين قفزي ونكو عليكو بسي زندرو 16ኛ ዓመት የድርጅታችን ትህዲን የመስረታ በዓል 19 የካቲት ሲከበር አብ መብረድ ቃልስና እና ተሳሐልና ክንዕወቲና በትክላችን ሞረድ እየተሳልን ድላችን እንመታለን በሚል እንዲከበር የተደረገው በዚህ እየተከታተልነው የምንገኝ መድረክ የትህዲን ከፍተኛ አመራሮች ከተለያየ ቦታዎች ጥሪ የተደረገላቸው እንግዶች ወዳጆችና የትግላችን ደጋፊዎች በበዓሉ ተገኝተው ነበር ታጋይ መኮንን ተስፋይ መግለጫ ካሰማ በኋላ የትህዲን ኪነት አባላት መድረኩ በደማቅ ስነ ስርዓት በማራኪ የኪነት ጥበብ ስራ አቀራረብ መድረኩን አደመቁት ጥበብ ማለት እንዲህ ነው ኪነት ማለት ይሄ ነው ሞያና መከየን እንዲህ ነው እንጂ በሚያሰኝ ነበር መድረኩ የተከፈተ سكير وانو تنهار تبعد سهر عبد الحليم ضابر تجي قرار
በትሂድን የኪነት አባላት የቀረቡ የጥበብ ስራዎች አዳዲስ ዘፈኖች ከቀረቡ በኋላ መድረኩ የትሂድን ጋዜጠኞች ነበር የተረከቡት። የትሂድን ኪነት ቡድን ድርባአል ለማድመቅ እንከን የሌለው ስራ ይዛ መቅረቧ በመድረኩ አስመስክራለች። የዚህ ውጤት ደግሞ ከዘፈን በዘለለ በጣም አስተማሪ የሆነው ቅያ፣ ገንዘብና ጉዞ የሚሉ ሶስት ድራማዎች በማቅረብ ወቅታዊ አስተማሪ መልእክት አስተላልፋለች። ከድራማዎቹ ቀንጨብ አድርገን ወደ እናንተ ስናደርሰው ይህ ይመስል ነበር። ከገርመካ ቅንም ምግዳል የዘለፍከው ህይወት አብሎም ሆይ ንክዝክር ኮሎ በጣም ይዝገርመን ታንስ መሪ ህይወት ሀተለፍ ነርጋ ህማቅ ህይወት ናይ ፖሊስ ጣቢያ ናይ ግለ መንበር የገር ያናር ኣብ ፖሊስ ጣቢያ ስለምንታይ ተሰር ነርጋ ዕወልና ዕወል ኮንካ እንታይ ክትፍፅም ነርጋ ስራሕ ዕዋሎ ብዙሕ እንዲ ምጭዳዓሎ ምበኣሰሎ ምስካረሎ አንታ ከምዛሎ ቆታይ ኣስሩ ንፈትሑ ንያምነር ሎምኸ ኣብ ምንታይ ደረጃ ኣላ ንወዳይ ዕድመ ንወድበይ ፅቡቕ ኣለኹ ካብቲ ዝነበረኒ ወልፍታትን ዕውልና ብደሚታዊ መጨለ ተሓፂዮ ፅቡቕ ኣለኹ ዳርጋ ብፃይካ እንዲ ምስታትካ ዝትግለፀኒ እዋ እታ ትኽክለኛ ምስልኻ በዕልኻ ገሊፅካ እያ ኣንታ ከመይ ኣስናንክን ይደርቀን ቆፅሪ ሃውን ሃዋስክን ትበልዓለኽን እንታ መሓዙትክን ኣደረጋይ ትኩሳ ንስኻትክን ኣደረጋቱ ኩሉሳ ተመስቲ ወደ ክልተገ እንታይ እሞ ክንገብር ተማሂርና ናይ ስራሕ ዕድል እንተዘይረኺብና ኣብ ወልፍታት ኣብ ስርቂ ኣብ ሽርሞጥና ክንኣቱ ግድን ስስቡ ሓቂ ከምዘንደቂ መንግስቲ ንዜጋታቱ ናይ ስራሕ ዕድል ከፊቱ ምስ ሳይነስን ቴክኖሎጂን ክመራመር ክውዕላብ ክንዲ ዝገብር መንእሰይ ናይ ስራሕ ዕድል ስኢኑ ብመስተን ብወልፈን ርእሱ ደንዚዙ ኣብዘይተደለየ ቦታታት ይውዕሎም ፅቡቕ ኣለኹም ኣቦ እሞ ሓፃር ንህወትና ትደስ ዝደርፍ ዶ ክነስማዓኩም አንታ ትደርፍ እኳ ክንደይ ናይ ከይፈልጦ ግንሰ እስክበላ ርሓ ነስማዓኒ ሰሪሖውን እንተ ዘይሓለፈ ተማሂርካ እንተ ዘይሓለፈ ነጊርካውን እንተ ዘይሓለፈ ኣመፂርካ እንተ ዘይሓለፈ ሞቲ መፅእ ድኽነት ዓረፈ ሞቲ መፅእ ድኽነት ዓረፈ መከራ እኩል ሞ ወለዲ ዘይስኻትክን እ ፀጊምኩም ኮይኑ እምበር መዓስ ፈቲኽን ኮይንክን ኣምላኽ ይሓገዝክን ዘድነቂ ዳሓነጆኹን እሞ ንመማዓንቲ ብናይ ባዕለይ ገንዘብ ገይረ ምሳሕ ጋብ ዘኪነ ሓላፊ ብልዒ ተራፊ ኢሎም እዮም ዳ እንታይ መትከራ ማለት ኣይተረደአና ለካ እምነት ዕላማ መትከዝ ዝብለ ትፈልጥዎ ምን ኣይንፈልጦ ፍልጡ ንሓን ብሓፂሩ ኩሉና ደቂ ሓደ ሃገር ደቂ ሓደ ህዝቢ ኢና ወ ኣብ ተረጓጉሞ ህይወት ግን ተፈላለዩና ገለና ንገንዘብ ክንብል ወገዳትና ንሓርድ ገለና ንገንዘብ ክንብል ሃገርና ንኽዕል ገለና ከዓ ሰላም ፍትሒ ዲሞክራሲ ክንደሊ ቃልሲ ነካየድ ንሕና ተጋደልቲ ደሚት ኢና
سرحنا خا أبزبر هذا المساسرك وصعات مرحان ترديكم أوه نحن أي مساهم هنا نحن هنا مساهم هنا وسينكم وسينا كلامنا بيجي هنا وسينكم أوه وسينا كلامكم لا بد أن نبيع كيف تعسوا زت عسنا هذا في الدقة قالنا كيف تعسا زت عسنا هذا ما عندنا مساهم حنت نجرك نجنسب كبكنا هونك كاسوي بوشتي حنزع حنزع نحن نحللنا نشتنا نتاريخ فرحنا نتاريخ سالينا بجنزب تجازينا حقيو نحن ونكو جنزب علينا نهلكم ولا حسكم كل حزباوي حجراون دميتا وصراحتنا بجنزبنا نسالت جنزب سبي متل سبي دهن نحن كبرخان عدي كبعدن برخان داتن كساقصنا علامانا نردونن وتسعات نرحننن سلاز جنزب زي بزي مكاكل دقمو يتهدين يسراس فسامي كوميتي يهونو يما سلطن ياكفل عزاج تاقاي هايلاي عبادي لتمراك إيكياوهجو كازيك أطلو لميك أرو مغلجا أسم توال تاقاي هايلاي عبادي بمغلجاو سلطن كياوهج أهون إزو تيالون بكات جبت أو انديوتو كهولنم أسلطن يتهدين ما سلطن ياما أكل يلاك أستوازو اندن براجو غلصو بوهلام مسغانا چواك أربوال زخبرك أخور أبومبر مسعي مكونن تصفي زخوركم لعلوات مرحنة دميت يتكبرك يتهدين لك أمبر غوار مكونن تصفي يتكبراتيو يتهدين كفتنيا أمراروش يتكبراتيو يتهدين أولات مابرنا دقافيوش يتكبراتيو انقروش انكوا لأسرة سدستة أمت ياكبرنو يالن تلقو بألاكين يكاي تسرازت ايكن لأسرة سدستانيا زور سلطانيوش يكيا تمراكيوش انديهم انقروش انكوان بسلام متاكو يالكو كفيا لمسغانين لاك أربو ودالوين كزي بمنسات زاري إيا كبرنو يالن عسرا زتن يكايت لعسرا سدستن يوزور كيا تمراك يوش بدقامي انقوان دسالاتشو إيالكو سلطناتشو بوتا دراوي ببولتيكاوي بمهبراوي لدرجتاتشو ادغت لدرجاتشو تن استوازو تلك عدناكو تينبرو سلطناتشو بموسد ببكات تواتاتشو لنا انقوان دسالاتشو إيالكو مسغانين اك أربالو إيا كبرناتي من الجن لأسرا سدستانيو عمد يكاتيت أسرا زتاني سناكبرو لوي يمي عدرقو هلت مكنياتو شالوت عندنيو تلقو يتقلاكين مسرطة بألاكين سيهون هلت تنيو دقمو أسرا سدستانيو زور يك إيا سلطانيوش يمن مرق بات إلت بمهنو لويو يعدرقوال كزي بمنسات بوتا دراوي بوپولتيكاوي تمهت ينبرا انك سكاسي زوريا ملاش سنايو ببكات سلطناچو بمتناقق بغوغوت ودميطبقواچو يگمبار جگناو سراويت لمقلاقل زاري يمنادرغات يمحلاقن درجيتاچن يسطن تلوكو ابرتتن منسرابت قنونا انكوان دسالاچو يالكو اسابينا قربالو يتكبراچو اسلطانيوچ كتلياي ماهبرسب يمطا كاستماري كغبري بوزو اساسب ياز سلطان چقونا مورت ودزي سمتا يتلياي باري ينبرو ودا عند عينت استساسب اندي متا بو بوليتيكا مهونا بو وتادراو يتمت يسطاچو يتلياي باري اواهداچو ليت تقن طراچو ازي درجا لاي ادرساچو اسمرقاچوالنا ودا جگناو سراويت متلوكوبت قن سلادرسه انكوان دسالاچو يالكو حسابين اچرسالو امسگنالو امريكم لافتو جگنا سراويت تلو خلو معالتي دريس اما انكو عدس ولكم ناولكو حسابي يود يغني لي يتيدين غازيطنيوچ ببقالو يئلتو تمراقي لهونو قياوچ سلامه مرقاچونا سلا يكاي 19 يبقالو اكبابر من اندمي مسلنا من اندتسماچو انغاغرواچو نبر Mazadum dum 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 d
የተከበራችሁ የበዓሉ ተሳታፊዎችና ፕሮግራማችን በመከታተል ላይ የምትገኙ ተመልካቾቻችን ያስተላልፈነው የምንገኘው ዝግጅት የትግራይ ህዝብ ዲሞክራሲያዊ ንቅናቄ ትሂድን ድርጅት የካቲት 19 የትጥቅ ትግሉ የመስረታ በዓል ምክንያት በማድረግ የተከበረ ያለውን ልዩ የበዓሉ የመዝናኛ ዝግጅት ነው የተከታተላችሁት የምትገኙት። እንግዲህ የወያኔ ኢሃደግ ስርዓት ከማንኛውም ጊዜ በላይ መንበረ ስልጣኑን ተናውጦ ባቸኳይ ጊዜ አዋጅ እየተነፈሰ ያለበት ጊዜ ላይ ነው የምንገኘው። በተቃራኒው ደግሞ ጭቁን ህዝባችን ለመብቱና ለነጻነቱ በቆራጥነት በመታገል ላይ ነው የሚገኘው። የወያኔ ኢሃደግ ከፋፋይ ፖሊሲ በፈጠረው መጥፎ አተራደር ምክንያት ለዘመናት በአንድነቷና በነጻነቷ ተከብራ የኖረች ሀገራችን ኢትዮጵያ ይህ ቡድን ከመጣ በኋላ ተከፋፍላ ህዝባችን ለየራሱ በመጥፎ አይን እንዲታይ ተደርጎ የተነደፈ የስርዓቱ የእድሜ መራዘሚያ ሴራ በመሆኑ ይህንን የሚከተሉ አንዳንድ ወያኔን መሰል ጉልበተኞችም የተሳሳተ አስተሳሰባቸውን አርመው ወደ ህዝባው ትግሉ እንዲሰለፉ እናሳስባለን። ክብራትና ክብራን የዛሬ ዝግጅታችን በዚህ ጨርሰናል። ሁለተኛ ክፍሉ በቀጣይ ዝግጅታችን ይዘንላችሁ እንደምንቀርብ እየገለጽን እስከዛው ሰላም።